አስደሳች ዜና ከጃንዋሪ 21 2016 ጀምሮ የኬብሮን የስነ ጽሑፍ ክፍል ባይነቱ ልዩ የሆነ አገልግሎት መስጠት መጀመሩን በደስታ እናበስራለን። የምንሰጣቸው አገልግሎቶች መጽሔት፣ መጽሐፍ፣ ቢዝነስ ካርድ፣ በራሪ ወረቀቶች፣ የጥሪ ወረቀት፣ የሚለጠፉ የተለያዩ ወረቀቶችን ወይም ስቲከርስ፣ ለስጦታ የሚሆኑ ካርዶች፣ የተለያዩ የድርጅቶችን ማስታወቂያ ወይም ፖስተሮችን የማሳደግ ስራ፣ እንዲሁም የተለያዩ የህትመት ስራዎችን እጅግ በተመጣጣኝ ዋጋ መስጠት ይጀምራል። ይምጡ፣ በአገልግሎታችን እጅጉን ይባረካሉ።